የኢፌዴሪ ፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት አንደኛ አስቸኳይ ጉባኤውን ያደረገው። በዚህ አስቸኳይ ጉባኤውም በዋናነት በነባሩ ደቡብ ክልል ስር የነበሩ ስድስት ዞኖች ማለትም ጌዲዮ፣ ወላይታ፣ ጋሞ፣ ጎፋ፣ ኮንሶና ደቡብ ኦሞ እንዲሁም ደራሼ፣ አማሮ፣ ቡርጂ፣ ባስኬቶና አሌ ልዩ ወረዳዎች ያቀረቡትን በክልል እንደራጅ ጥያቄ ለውሳኔ ቀርቦ ሀሳብ ተሰጥቶበታል። ይህ በክልል እንደራጅ ጥያቄ ሐምሌ 28 2014 ዓ.ም ለፌዴሬሽን ምክር ቤት የቀረበለት ሲሆን የምክር ቤቱ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ አማካኝነት ተደራጅቶ ነው ለውሳኔ የቀረበው በጋራ ክልል የመመስረት ጥያቄ ክልሉን ለመመስረት የወሰኑት ዞኖችና ልዩ ወረዳዎች በየምክር ቤቶቻቸው በተናጥል ባካሄዱት ስብሰባ የመከሩበትና ከስምምነት ላይ የደረሱበት ስለሆነ ለምክር ቤታችን ካቀረቡት ቃለ ጉባኤ ለመረዳት ተችሏል። አደረጃጀት በራሱ ግብ ባይሆንም የተለያዩ ብሔር ብሔረሰቦች በጋራ በአንድ ክልል መደራጀቱ አገራዊ ለውጡን ተከትሎ የተጀመረውን ዲሞክራሲና ልማት በጋራ ለማስቀጠል ህብረ ብሔራዊ አንድነትን በማጠናከር በአገራችን ዘላቂ ሰላም ለማረጋገጥና ጤናማ የፌዴራል ስርዓት ከመገንባት አኳያ ያለው ፋይዳ ከፍተኛ መሆኑን ቋሚ ኮሚቴው ተገንዝቧል። በቀረበው በክላስተር በክልል የመደራጀት ጥያቄ ዙሪያም የምክር ቤት አባላቱ ሀሳብና አስተያየት ሰጥተውበታል። እኔ የቀረበው የውሳኔ ሀሳብ ትልቅ ፋይዳ አለው፣ የሀገርን ቀጣይነት የሚያረጋግጥ በእርግጥም በሀገራችን ውስጥ አይቻሉም የተባሉ ጉዳዮችን በዚህ መንገድ ከህዝብ ጋር ቁጭ ብለን ተመካክረን መፍታት እንድንችል የሚያግዝ በመሆኑ ውሳኔውን ተቀብለን ብንር ዛሬም ያቀረቡ ስድስት ዞኖች እና አምስት ልዩ ወረዳዎች የዚሁ የዲሞክራሲያዊ ሂደት አካል ነው የሚሆኑ። ምክንያቱም ጥያቄያቸው በምክር ቤት አቅርበው የፌዴሬሽን ምክር ቤት ባስቀመጠው አቅጣጫ የቋሚ ኮሚቴውም ሰርቶ ዛሬ ለፌዴሬሽን ምክር ቤት አቅርቧል። ስለዚህ የእነሱንም ውሳኔ ማክበር አለብን፣ መወሰንም ይኖርብናል። ሄድንባቸው መንገዶች በሙሉ እጅግ አስተማሪ የሆኑና ህዝቡንም በደንብ እንዲረዳ ያደረግንበት ከመዋቅራችንም ጋር መግባባት የደረስንበት እና ሰላማዊ ዴሞክራሲያዊ እነዚህ መርሆዎቹ ስናስቀምጥ የትላንትን ላለመድገም ነው። ቤዚካሊ የትላንት ችግሮች ላለመድገም ህዝቦቻችን ላይ ችግር አሉ ብሎ ሲያነሷቸው የነበሩ ነገሮች ወደፊት ኢመርጅ በሚያደርጉ ክልሎች ላይም ያ ነገር እንዳይደገም በህግና በስርዓት እንምራው። በሰዎች ፍላጎት ብቻ እንዳይሆን በህግና ስርዓት ብንመራው ይሻላል በሚል በዝርዝር አንድ ሁለት ብለን ያስቀመጥንበት ሁኔታ ነው ያለው። ቀሪ ተግባቦት ያልተፈጠረባቸው አካባቢዎች ወደፊትም ቀሪ ስራ እንደምንሰራም ለተከበረው ምክር ቤት ለመግለጽ ነው። በውሳኔ ሀሳቡ ላይ የምክር ቤት አባላቱ ሀሳብና አስተያየት ከሰጡ በኋላም የውሳኔ ድምፅ ተሰጥቶበታል። እንዲጸድቅ የምትደግፉ እጃችሁ በማውጣት እንድታሳዩ እጠይቃለሁ። አመሰግናለሁ። በዚህም ከተገኘው 123 የምክር ቤት አባላት 118 የሚሆኑት በክልል የመደራጀት ጥያቄን የደገፉ ሲሆን አምስት አባላት ተቃውሞ ያለምንም ድምፅ ተአቅቦ በአብላጫ ድምፅ ጸድቋል። በቀጣይም የደቡብ ኢትዮጵያ ክልልን እውን ለማድረግ በህገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 እና የምክር ቤቱ ደንብ ቁጥር 4 እዝባር 2014 አንቀጽ 19 እዝባር 2 መሰረት የህዝብ ይሁንታን ለማግኘት በብሔራዊ ምርጫ ቦርድ አማካኝነት በሶስት ወራት ውስጥ ህዝበ ውሳኔ እንዲደረግም ውሳኔ ተላልፏል። ከዚሁ ጉዳይ ጋር በተገናኘ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በተለይ ለኢቲቪ እንደተናገሩት ምክር ቤቱ አስቸኳይ ጉባኤ የጠራበት ዋነኛ ምክንያት ለህዝቦች ጥያቄ አፋጣኝ ምላሽ ለመስጠት ነው ብለዋል። የዛሬው ውሳኔ ከአሁን በፊት አጠቃላይ ሀገራዊ ለውጡ ከመጣ በኋላ ይቀርቡ የነበሩ የህዝብን ራስን በራስ የመምራትና የመደራጀት ጥያቄ ግምት ውስጥ ያስገባ በጋራ ክልል የማደራጀትና በተለይም ከአሁን በፊት ተግባራዊ ያደረግነውን የደቡብ ምዕራብ ኢትዮጵያ ክልልን መሰረት ያደረገ በርካታ ዞኖችና ልዩ ወረዳዎችን በአንድ ላይ ያደረገ በቋንቋ፣ በባህል፣ በጂኦግራፊ ወይም በጂኦግራፊ አንድ ላይ የሆኑትን ጠቅለል በማድረግ ወደ አንድ ክልልነት የማደራጀት ስራ ነው። በቀጣይ ይሄ በህዝብ ውሳኔ ሲታወቅ ምክር ቤቱ ተመልክቶ የመጨረሻውን ወደ የፌዴራሉ አካል የሚሆንበትን ስርዓት ይመቻቻል ማለት ነው። ደም በደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ስር የነበሩና የመደራጀት ጥያቄ ያነሱ አንዳንድ አካባቢዎች በነባሩ ክልል እንዲቀጥሉ መወሰኑንም አቶ አገኘሁ ገልጸዋል። ነባሩ ደቡብ ክልል እያለ ሲዳማ ክልል ሆነ፣ ሲዳማ ወጣ፣ ቀጥሎ የደቡብ ምዕራብ ክልል ወጣ፣ አሁንም የደቡብ ብሔር ብሔረሰቦች ክልል እንዳለ ይቀጥላል ማለት ነው። ስለሆነም የከምባታ፣ ጠንባሮ፣ ሀዲያ፣ ስልጤ
ጉራጌ፣ ሐላባና የየም ልዩ ወረዳ በነባሩ የደቡብ ብሔር ብሔረሰቦች ክልል ውስጥ ተደራጅተው እንደነበሩ ይቀጥላሉ።